በጣም ነው አስደሳች ጊዜ ነበር። ይሄን በማይዴ እስካሁን ልቤ የምታለው ሰላጣይን በላሁና ከዛ አፌ ይሄ ነጭ ሽንኩርቱ ሽንኩርቱ ማለት ሸተተኝ ማለት ለራሴ አሁን ዶክተር ሲያቅፈኝ ይሄን ፍሬ ማን ይበላዋል? ማንንም ይብላው ከፈለገ ለምን ወፋ ይበላው ማለት ዋው እንደዚህ ኤክሳይትድ ሆኜ እናቴ ያረፈች እናቴ ሰተሙት ለማን ነው ማሳየው አሁን 36 ቀን ጧትና ማታ 70 ምናምን ፔጅ ጽፍ ያለው እኔና ዶክተር አብይ ያወራን አይ እኔማ ፕሮፖዛል ይያለው ብዬ አውጥቼ ሰሰጠው አልተቀበለኝም ደነገጠ እንዴት እንደምታገኝ አወቅሻለ በመጨረሻ ጆሽ